እንደምነው ፋቴ፣ እንደምነው ሜታ፣ እንዴት ነው አገሬ፣ እንደምነው ወግሎ፣ እንዴት ነው ቦረና፣ እንዴት ነው አገሬ። ወይ ፈኖም በዓመቱ የሚያደርገው መሬ ጫካንም ረመድኃኒቱ አቃጠሉታል። ወነዞ ማበራነ አቃጠሉት አቃጠሉታል። ወነደኑ ወነኑ ደንጎሮ ጫካንም ረመድኃኒቱ ደንጓሮ ጃጋን ከማይረባባ ወንድ የሚሻለውን ወረ መድኃኒቱ ወረ ጎራው ወረ ሀገሬ ወረ ጎራው ወረ ቻሮ ወረ ጎራው ሴት ልጅ አትበሉ ጀግናን ጀግናን ወዳለሁ ትውልድ ወግሎ ላይ ሰዎቹን አውቃለሁ ጀግኖቹን አውቃለሁ። ወረ መድኃኒቱ መካነ ሰላም ላይ ጀግኖቹን አውቃለሁ።